እንዴት ነው? ደህና ነኝ። እንኳን ደህና መጣባክ። እንኳን ደህና ቆየች። ገና መጀመሪያ ለላይ ትኔ ማዋጣሽ ታዋል። እሺ እሺ ይሄው ይሄው አረ ይሄው አረ ይሄው እሺ መጀመሪያ እንደስ ነው። ምን ተረተር ስለሌለው ነው? እንዴ ልትመጣቻልክ? አሪፍ ነው። እንደገና ለመሞከር ለመወዳደር አንደኛ ለመውጣት ይላል እዚህ ጋር። አዎ አንደኛ ነው የምትወጣው? አዎ ገምቼ እኔ እስካሁን ካሴት ተሰራለ ብዬ አስብ ነበር። አዎ እኔም አስቤ ነበር። እንዴት ነው አንተን ስፖንሰር የሚያደርግ ሰው ጠፋ ማለት ነው? አዎ እስካሁን ድረስ እንግዲህ አልነበረም፣ ግን አሁን እየመጣ ነው። እንደ በነገራችን ላይ ከዚህ በፊት በነበሩ ውድድሮች ላይ ዳዊት የህዝቡ ድጋፍ በጣም ከመብዛቱ የተነሳ መድረክ ላይ መናገር የሌለብንን ነገር እስከ መናገር ደርሰን ነበር። ምክንያቱም ባላንሱም እስኪያጣ ድረስ ውድድሩ በጣም ህዝብ የሚወደው ልጅ ነው። እኔም የተከታተልኩት የሱ ስራዎች አሉ። በቃ በዚህ ፕሮሰስ ውስጥ በዚህ ማለፍ ስላለብህ ብቻ ነው ፕሮሲጀሩን ለማክበር ነው ዛሬ እንድትመጣ ያደረግ ነው። ስለመጣህ ደግሞ እጅግ በጣም ደስተኛ ነን። ጥሩ ነው። ጸባይህንም ካወቅኩ ጀምሮ በጣም ደስ ብሎኛል። ብዙ ፓኬጁ በጣም ጥሩ ነው። ማድረግ ያለብህ ነገር ይሄ ውድድር ከፍተኛ ትልቅ ተፎካካሪ ያለበት ውድድር ነው። ስለዚህ እንደዚህ የምንነግርህን ነገር ወይም ደግሞ ከዚህ በፊት ህዝቡ ያሳየህን ነገር ይዘህ ለሰከንድ መዘናጋት የለብህም። ማጥናት አለብህ። ሁልጊዜ በጣም ጥሩ ነው የምትለውን ነገርህን ብቻ ማቅረብ አለብህ። ስለዚህ መልካም እድል። ውቅሮ ሰላም ነው? ደህና ነው። ማዘር ደህና ናቸው? ደህና ናቸው። እሺ፣ አንድ ሰው መቼም ከውቅሮ ይመጣል ብለን እናስባለን። አንተን ሰፖርት ሊያደርግ እርግጠኛ ነኝ። አሁን መዝፈን ትችላል። እምባቤ ላሚቱ ለሚቱ እምባቤ ላሚቱ እምባቤ ላሚቱ ለሚቱ እምባቤ ላሚቱ እምባቤ ላሚቱ ለሚቱ ኮርማ ወላዲቱ አይላክ ብሸማይ ህመሜም ቢጠና I like a bish in my head, her mamma beaten up. Can a bear with a cell? I okay, shimina. Mata home and dinner, I got a home and dinner. Mata home and dinner, I got a home and dinner. Is it home? I had lay. መዋተት ምንድን እዚሁ መሃል ላይ አይ መዋተት ምንድን ባበይ ባበይ ለመቦራ ይብላኝ እንጂ ጅቡ ካንቺ ገረ ይብላኝ እንጂ ጅቡ ካንቺ ገረ። በጣም አሪፍ ነው። ምንድን ነው ዘፈን ላይ ማስታመም፣ በቃ ዘፈንን አውቆት ማስታመም ነው ከባድ፣ የብዙ ሰው ከባድ። እሱ ላይ በጣም በጣም ጥሩ ነው የምትሰራው። መስራት ምናልባት የሚኖርብህ ብዬ የማስበው አንተ ቶን ላይ ቶንህን በጣም ማጎልበት መቻል አለብህ። የትንፋሽ አጠቃቀምህንም እሱንም ማድረግ አለ። ምናልባት ከሳይዝ የመጣ ሊሆን ይችላል። በተረፈ ግን ዘፈኑን የተጫወትክበት መንገድ፣ ሁኔታው፣ ቃናው በጣም ደስ ይላል። በተለይ ጆሮህ በጣም ይገርማል። በቃ አዎ፣ ለኔም በጣም ደስ የሚል ነገር ነው። የአየሩ ጉዳይ ነው። በደንብ ባርጎ ይሄ አየሩን በደንብ ተንፍሰ ከዛ በኃይል ይሄን ቆንጆ ድምጽና ቆንጆ ቅላጼዎች ለኛ ጋር በደንብ ባርጎ ለማድረስ እሱ ላይ ነው። የምትጠነቀቃቸውን ነገሮች እኔ ሳስባቸው የሚመስሉኝ ዘፈን ምርጫ አንድ፣ ሁለተኛ ደግሞ ትንፋሹም ሁሉ ማርሽ ሬንጅ ኤክስትሪም ሬንጅ ያላቸውን ዘፈኖች ብዙም አትድፈራቸው እንደኔ ከዚህ በፊት የነበረ ውድድር ላይ የነበሩት ነገሮች እነሱ ናቸው እንጂ። በተረፈ ግን እኔ በጣም ለእኔ በጣም ደስ በተለይ ለሪኮርዲንግ በጣም ጥሩ ነው። ስቴጅ ላይ አቅሙ እንዳያንስህ እሱ ላይ በጣም ብሪዚንግ ሰፖርት በጣም ያስፈልግሃል። አዎ፣ ምንድን ነው ስቴጅ ተወሰነ ጊዜ አግኝቻለሁ አይደል፣ መድረክ ላይ ሳናስበው እየተጫወትን ይወጣ ነበር መድረክ ላይ ህዝቡ በግድ ያ ውጣና ተጫወት ይለዋል ከመጣ ማለት ነው። ሳሙኤል እና ወጥቶ ሲጫወት ሰምቼዋለሁ። ጥሩ ነው ያለው። በጣም ብዙ ሺህ ሰው የተሰበሰበበት ላይ በደንብ ኮንትሮል አድርጎ ይጫወት። አሪፍ ነው። ቆይ እንዴ፣ ወይ ነው ቅድም አይቷል።
አረንጓዴ አረንጓዴ ነው።